በሰሜን ሸዋ ዞን ያያጉለሌ ወረዳ ነዋሪ መሆናቸውን ገልጸው ስማቸው እንዳይጠቀስ የጠየቁት አንድ ግለሰብ በመንግስትና በኦሮሞ ነጻነት ሰራዊት መካከል የመጀመሪያ ዙር የሰላም ድርድር ከተካሄደ ወዲህ የቤተሰቦቻቸው ቤት መቃጠሉን ገልጸዋል። በሰላም ድርድሩ ተስፋ እንደነበራቸው ገልጸዋል። በሰላም ድርድር ጥያቄው ችግራችንን ይፈታል ሰላም እናገኛለን ብለን ስንደሰት ነበር። ነገር ግን አሁንም በአካባቢያችን እየታየ ያለው ነገር በጣም አስከፊ ነው። ባለፈው ሳምንት ውስጥ እንኳን የቤተሰቦቻችንን ቤት ጨምሮ በሰሜን ሸዋ ያያጉለሌ ወረዳ ጎዳጀባ ቀበሌ 7 ቤቶች ተቃጥለዋል። እኚህ ነዋሪ ቤቶቹ የተቃጠሉት በመንግስት የጸጥታ ኃይሎች ነው ሲሉ ይከሳሉ። ምክንያቱም ደግሞ የኦሮሞ ነጻነት ሰራዊት ታጣቂዎችን ተደብቃላችሁ በሚል እንደሆነ ተናግረዋል። መኖራቸውን በቨርጂኒያ ያደረጉት የታጣቂዎቹ ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ካለፈው ሳምንት ጀምሮ አከታትለው ባጋራቸው የትዊተር መረጃዎች ከኢትዮጵያ መንግስት ጋር ውጊያ መግጠማቸውንና የመንግስት ወታደሮች መግደላቸውን አስፍረዋል። በጉዳዩ ላይ ከፌደራልም ሆነ ከክልል መንግስት ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ሌላው ስማቸው እንዳይጠቀስ የጠየቁት የቄለም ወለጋ ዞን ነዋሪ መሆናቸውን የገለጹት አንድ ግለሰብ የሰላም ድርድሩ ከተጀመረ ወዲህ በዞኑ አንጻራዊ ሰላም ቢኖርም በቀጣይነቱ ላይ ስጋት እንዳላቸው ገልጸዋል። ህዝቡ የሰላም ድርድሩን በተስፋ እየተጠባበቀ ይገኛል። ይህ ዞን በተለይ በሰላም መደፍረስ ምክንያት እጅግ የተጎዳ ነው። አሁንም የሚታዩት ግጭቶች አሳሳቢ ናቸው። በአምቦ ዩኒቨርሲቲ የፖለቲካ ሳይንስ መምህር ሰለሞን ተፈራ የተጀመረው የሰላም ሂደት እንዲቀጥል በሰላም እጦት ችግር ውስጥ ያሉ ነዋሪዎች ግፊት ማድረግ እንዳለባቸው ተናግረዋል። ታዲያ አልተደረገም ማለት የድርድሩ በር ዝግ ተብሎ ሊወሰድ አይገባም። ምክንያቱም ብዙ የአፍሪካ ሀገሮች መውሰድ እንችላለን። ያጠቁ ኃይልና መንግስት ማለት የተለያዩ ጊዜ ድርድሮች ከዳሉ ድርድሮች ደግሞ አንድ አመቱ እንኳን አንድ አመት ሁለት አመቱ ሁሉ ሊፈጅ ይችላል። ስለዚህ ይሄ እንደ ትልቅ ወልዶ ጭት እንዳለባቸው ከተነገረ አካባቢዎች አንዱ የሆነው ምዕራብ ሸዋ ዞን ግንደበረት አካባቢ የተወለዱትና ስለ አካባቢው መረጃ እንዳላቸው የገለጹት አቶ ደስታ ድንቃ ግጭት መቀጠሉን ተናግረዋል። ወደ አንድ ሳምንት አካባቢ የግጭቶች መቀዛቀዝ ስክነት ከቀጠለ በኋላ በዚህ ከቅርብ ጊዜ ወዲህ ደግሞ እንደገና ግጭቶች ወደ ማገርሸት አካባቢ ነው የታዩ ምልክቶች የሚያሳዩት። ከህብረተሰቡን ከተለያዩ ምንጮች እየተከታተልን የምናገኛቸው መረጃዎች የግጭቶቹን አሁን ከቅርብ ጊዜ ወዲህ እየተጠናከሩ መቀጠላቸውን ነው የሚያሳዩን ማለት ነው። አንድ የሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ ነዋሪ የሚሉት አላቸው። መንግስት ሰላም ይስፈን ካለ እንደ አዲስ ሰራዊት ማሰማራት ለምን አስፈለገው? ይህ ሰላም ድርድር በአፍሪካና በዓለም አቀፍ ደረጃ እየተነገረ ባለበት ሁኔታ ሁለቱም ወገኖች ጦራቸውን ማስቀመጥ ነበረባቸው። አሁን እየታየ ያለው ግን ተቃራኒ ነው። ህዝቡ ሰላም ይሻል። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ ባለፈው አርብ ባወጣው ሪፖርት በምዕራብ ኦሮሚያ ያለው የጸጥታ ችግር መቀጠሉን ጠቁሟል። ይህም ያልተገደበ የሰብአዊ ድጋፍ ተደራሽነት እንዳይኖር እንቅፋት መፍጠሩን አመልክተዋል። ይህም ሆኖ መንግስትና አጋሮቹ እያንዳንዱ የሚገኘውን እድል ድጋፍ የሚያስፈልጋቸውን ሰዎች ለማድረስ እየተጠቀሙበት እንደሆነ ጠቅሰዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።